ምንድን ነው ያረካት? በጣም ብዙ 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 በቃ በቀን በቀን በረከቷን በላለው ምክንያት ያረኩ በየቀኑ ሰላማን ነው ምንዛት ከባሏ ደሞ አላስማማት የልጆቿንም ጤና ቁጭ ብለህ በልተሃል። በቃ ይሄን ሰሞን በቀን 2000 ብር 3000 ብር አክም ቤት አንዱን አሳክማ ስመጣ አንዱ ማን ነው የላካችሁ? የባሏ ምንድን ያረካት? በጣም ብዙ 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 ምንድን ያረከባት ንገረኝ። በቃ በቀን በቀን በረከቷን በላለው። ሌላስ? ምክንያት ያረኩው በየቀኑ ሰላማን ነው ምንዛት። ሌላስ? ከባሏ ደሞ አላስማማት። አታስማማቸው? አላስማማም። የልጆቿንም ጤና ቁጭ ብለህ በልተሃል? በቃ ይሄን ሰሞን በቀን 2000 ብር 3000 ብር አክም ቤት አንዱን አሳክማ ስመጣ አንዱን ትበላለህ ቁጭ ብለህ? በየቀኑ ነው የምበላው። ቁጭ ብለህ ትበላለህ? ኖረው ቁጭ ብዬ ዛሬ ስራ የለኝም እኮ በሷ የምተዳደረው። አሃ ትቀልባለህ ማለት ነው? በጣም ማን? ስንት ናችሁ? ደብተራ ሁለት ነን። ሁለት ናችሁ? ማን ነው የላካችሁ? አንዱ ካዳማ ናት። ሌላስ? አንዷ ደግሞ ቦሌ በፊት የምትኖርበት ክፍለ ሀገር ነው። ስማቸው ማን ነው? አንዷማ ምስጢር ነው አልነግርም። አትናገርም? እሳት ተናገርኩኝ አንደበቷ ላይ እሳት ተሸሽጋማ አትቀርም። አሜን። በእሷ ላይ የደገሙ ዛሬ ይዋረዳሉ። አሜን። እሷን ቤቷን ትዳሯን እንዲህ ይሁን ልጆቿ እንዲህ ይሁን ብሎ ያሉት ወደ እነሱ እንመልሳለን። አሜን። ማነች የላከችው? የባሏ እህት ናኝ። አልማዝ ይባላል። አልማዝ። ሌላስ? ሌላ ደግሞ የሻረግ ትባላለች። የሻረግ የሻረግና የአልማዝ ድግምት ዛሬ በጌታ በኢየሱስም ጊዜ አልጋችሁ አልቋል። ኮተታችሁን ሰብስቡ፣ ጤናዋን ልቀቁና በጌታ በኢየሱስ ክርስቶስም ልቀቁና ውጡ። ከፍ ያለ እልልታ ለጌታ። ተነሽ እቴ። ስምሽ ማን ነው? አይዞሽ፣ አታልቅሽ። ታፈራው ጌታ ረድቶሻል። አሜን አሜን። ሁለት ሰዎች ባንቺ ላይ አዳማና በፊት ኖርበት የነበረው ቦሌ አካባቢ ላይ ያሉ ባንቺ ላይ ሞሃት ይሰሩአሉ። ዛሬ ተዋርደዋል። አሜን አሜን። ከእንግዲህ በኋላ ልጆችሽ በጤናቸው አይታወቁም። አሜን አሜን አሜን። እስቲ ልጆችሽ ታሉ ጥሪያቸው። ዳግም እስቲ እልልታ ጭብጨባ ያለው ለጌታ ከፍ ያርግለት። ከፍ ይበል ከዚህ በላይ ሰይ እልልታ ያለው አያችኋት ብላቴናዋን
ነው በቃ መጣስ ገባ ወራፋና ምግብ በልታ ታቀመኝ ሰሙን በቃ በጣም ስቃይ ላይ ነኝ ያለው ለሊት ተነስቼ ሁሉ ነው 10 ሰዓት ባረኝ ከብቻ ወጥቻለሁ በቃ ማባትየው አይረዳኝምና ብዙን ጊዜ ይቃወመኛል ቸርች በመሄዴ ራሱ እሱ ጥሩ ሰው ነው ይሄንን የሚያደርገው ቤትሽ የተቀመጠው ጋኔን ነው አሜን በእነሱ የተላከው ዛሬ ፈርሷል አሜን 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 ልጅሽ ጤነኛ ትሆናለች አሜን አሜን ፈውስን በላዩ ላይ ተናገር አሜን ዛሬውን ሄዳ ምግባ መብላት ትጀምራለች አሜን በኢየሱስም ፈርሶ ባዶ ሆኖ ንጹህ ሆና ትመጣለች አሜን አሜን በጌታ በኢየሱስ ክርስቶስም ሰራል ምንም አይፋረክም አሁን በቅርብ ራሱ የሆነ መኪና ሊገዛ ፕሮሰስ ላይ ነው ያለው በቃ የሆነ የሚሸጥም ቦታ ነበርና 1.300 ተፈራው አቤት ይሄንን የሚያደርገው በየቀኑ ቁጭ በየቀለባለው የሚል ጋኔን ነው አሜን ዛሬ ካንቺ ልቆ ሄዷል አሜን ከእንግዲህ በኋላ አንቺ ነፃ ነሽ ነፃ ነኝ በይሲ ነፃ ነኝ በይሲ ነፃ ነኝ በይሲ ነፃ ነኝ ሰላማችሁን የበላው ዛሬ በኢየሱስም ተዋርዷል አሜን በጠላቶችሽ ፊት በዘይት ቀባውሽ አሜን አሜን በኢየሱስም በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ። እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደውል ምልክቱን ይጫኑ።